የአባይ አምልኮ ስድስቱ ጣኦታት አባይ ልክ እንደ ዛሬው ከጥንትም ጀምሮ የፖለቲካ ያስተዳደር የስልጣኔ የልማት ሲያልፍም የህልውና ጥያቄ ነበር። ወንዙን ተከትሎ የ11 ሀገራት ህዝቦች ዙሪያውን ሰፍረዋል። ኑሯቸውን ከአባይ ጋር አድርገዋል። ለነዚህ ህዝቦች አባይ የህይወት እስትንፋሳቸው መዘወሪያ ነው። የለት እንጀራቸው ማጠንጠኛ ነው። አባይ ከውሃና እህል አልፎ የማንነታቸውን ጽኑ መሰረት የሆነ እምነታቸው ነው። አባይ በበጋ ፍቅርነቱ ሲወደስ፣ በክረምቱ ደራሽነቱ፣ በአጥፊው ጉልበቱ ሲፈራ ዘመናትን ተሻግሯል። ታዲያ ለፍቅሩና ለቁጣው ያስታግሱት ያበለጸጉት ዘንድ አባይ በተፋሰሱ አገራት ወደ 6 የሚሆኑ አማልክቶች ጣዖታት ተሰይመውለታል። አባይ የቅዱስነት ምንጭ ተደርጎም ይሳላል። ከታላላቆቹ እምነቶች በአይሁድና በክርስትና አባይ ከተሰወረችው ኤደን ገነት ከሚፈልቁ አራቱ ወንዞች አንዱ ነው። በብሉይ ኪዳን ታሪክ ታላላቆቹ የእምነቱ አባቶች ሙሴ፣ አብርሃምና ያዕቆብ ከአባይ ወንዝ ጠጥተዋል። የክርስቲያኖች መድህን የሆነው ኢየሱስ ክርስቶስ ከአባይ ውሃ ተጎንጭቷል። ግብጾች አባይን የአምላካቸው ገጸ በረከት አድርገው ይለማመኑታል። ኢትዮጵያውያን መነሻውን ፈዋሽ ጠበል ሆኖ ከቁስላቸው ይድኑበታል፣ ከበሽታ ያገግሙበታል። የነጭ አባይ መገኛ አገራት ቤተሰብ የሆኑ አማልክቶች ስለ አባይ ፍቃድና ክልከላ እንደሚያውጁ ይታመናል፣ ይለመናሉ። የአባይ አቅም እስከዚህ ድረስ ነው። ለመሆኑ ከቪክቶሪያ እስከ ጢስ አባይ፣ ከጢስ አባይ እስከ ካርቱም፣ ከካርቱም እስከ ካይሮ የሚመለኩ የሚፈሩ እነዚህ አማልክት እነማን ናቸው? ታሪካዊና ትውፊታዊ እንዲሁም ተምሳሌታዊ እውነታውን ገለጥለጥ አድርገን ልናስቃኛችሁ ተገኘን። ውድ የፈታ ዴሊ ቤተሰቦች የከበረ ሰላምታ በያላችሁበት ይድረሳችሁ። እንደተለመደው ቆይታችሁን እስከ መጨረሻው ከኛ ጋር በማድረግ አባይን አምልኮቱን ስድስቱን ተለማኝ ጣዖታት እንድትከታተሉ እንጋብዛለን። ቪዲዮውን ላይክ በማድረግ ሐሳብና አስተያየት ማስፈሩም ያበረታልና እንዳይረሳ እንላለን። አባይና ጣዖታቱን አንድ ሁለት እያልን እንመልከት ነው። አንድ የሰላም አምላክ የኢትዮጵያ የአባይ ጣዖት። የጥቁር አባይ ምንጭ የሆነችው ኢትዮጵያ ከአባይ ጋር ያላት ትስስር እንዲህ በቀላሉ የሚጨለፍ አይደለም። ስጋዊውን እንተውና መንፈሳዊ ትስስር እንመልከተው። የአባይ መነሻ በተለይ በኦርቶዶክስ ክርስቲያኖች ዘንድ የፈውስ ረፍት የሚሰጥ ጠበል ነው። በዘልማድ አስተሳሰብ ካየነው እንኳን የአባይን በረሃ አቋርጦ የሚጓዙ ተጓዦች የአባይ መለኮታዊነት ፍራቻና አክብሮት የተነሳ አባይ በረሃ መሻገሪያ ድልድዩ ላይ ሲደርሱ ያላቸውን አዋጥተው ጥለው ሰላም አሻግረን ሰላም አስገባን ብለው ማለፍም እስከ ቅርብ ጊዜ ድረስ የተለመደ ነበር። ኢትዮጵያውያን አባይ ላይ ሁለት መንፈሳዊ እምነት አላቸው። አንዱ ከክርስትና መምጣት በኋላ ሲሆን ከኦርቶዶክስ እምነት የተቀዳ ነው። ሌላኛው ከክርስትና እምነት መምጣት በፊት በአካባቢው በቅርብ የሚገኙ እስካሁን ዘመን የተሻገረ የአባይ አማልክት አምልኮ ነበር። በቅድሚያ በክርስትናው የአባይ አባት ስለሚባሉት ቅዱስ ሰው እናንሳ። አቡነ ዘራብሩክ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፊሶን ነው። እርሱም ወርቅ የሚገኝበትን የኤውላጥ ምድርን ይከባል። የሁለተኛውም ወንዝ ስም ጊዮን ነው። እሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛውም ወንዝ ስም ጤግሮስ ነው። እሱም በ10 ምስራቅ የሚሄድ ነው። አራተኛውም ወንዝ ኤፍራጥስ ነው። ይሄ በመጽሐፍ ቅዱስ በብሉይ ኪዳን ዘፍጥረት ስለ ገነት ወንዞች የሰፈረ ነው። ኢትዮጵያውያን በተለይም ክርስቲያን ኦርቶዶክሶች ሁለተኛው ወንዝ የአባይ መነሻ እንደሆነ ያምናሉ። የአባይ መነሻ ጊሻ አባይ። ጊሻ አባይን ያገኘው ደግሞ አቡነ ዘራብሩክ እንደሆነ ይነገራል። በ19ኛው ክፍለ ዘመን መነሻ የተወለደው ይሄ ቅዱስ ሰው አቡነ ዘራብሩክ ከፈጣሪ ዘንድ ሕዝቡን ከመሸታና ከመንፈሳዊ ኃጢአትም የመፈወስ ኃይል ተሰጥቶት ነበር። ሆኖም በጊዜው የነበረው የአካባቢው ንጉሥ በፖለቲካና እምነት ተቃውሞ ምክንያት ለአምስት ዓመት ያስረዋል። ወደ እስር ቤት ከመጣሉ በፊት ግን ሰባቱን ቅዱስ መጻሕፍቱን በአባይ ወንዝ መነሻ ውስጥ ይጥለዋል። ከእስር ከተፈታ በኋላ ለሁለት ዓመታት ያስተምራል።
በኋላም ወደ አባይ መነሻ ይመለሳል። ለአባይ ባደራ የሰጠውን መጽሐፍም በጸሎት ያወጣዋል። አባይ መጽሐፉን ከደበቀበት እንዲሰጠው የጠራበት ቃል ጊሽ ነበር። አምጣ አውጣ እንደማለት ነው። አባይም ታዘዘ። ከመነሻው መጽሐፎቹን አወጣ። በተአምሩ የተደነቀው አባ ዘራብሩክ ወደ ደቀ መዝሙሩ አባ ዘሩፋኤል ዞሮ አባ እይ አለው። አባ እይ አባይ ሆኖ ቀጠለ ይላል ገድሉ። ሆኖም ከክርስትና መምጣት በፊት ኢትዮጵያውያን ለአባይ ወንዝ ሌላ ያማልክት የጣዖት ስም ሰጥተው ያመልኩት እንደነበር የታሪክ ጸሐፍት ያትታሉ። አማልክቱ የሰላም አምላክ ተብሎ ይጠራም ነበር። የአባይን ዝና ከሩቅ የሰሙ የአባይን ምንጭ ፍለጋ ብዙ የለፉ አያሌ የውጭ ሰዎች አሉ። ሆኖም የጥቁር አባይን ምንጭ ለመጀመሪያ ጊዜ አግኝቶ ስለሱም የዘገበው ሰው የፖርቹጋሉ ጄስዊት ቄስ ፔድሮ ፓዚ ነበር። ጊዜው በ1613 ላይ ነበር። ከእርሱ ለጥቆ ወደ አባይ ምንጭ የመጣው ደግሞ አገር ቃኙ ጀምስ ብሩስ ነበር። በ1770 ጀምስ ብሩስ ወደ አባይ ምንጭ ሲመጣ አባይ ከወንዝነት በላይ እንደሚመለክ በአይኑ አይቷል። በወንዙ አካባቢ የሚኖሩት የዳሞታ አገዎች እጅግ ከፍተኛና ጥልቅ የሆነ አክብሮትና አምልኮ ለወንዙ ሲሰጡ ተመልክቶ ነበር። ጀምስ ብሩስ የመጣ ጊዜ ክርስትናና ቤተ ክርስቲያን የተመሰረተ ቢሆንም ቀድሞ የነበረው የአባይ አምልኮት በጊዜው ነበር። ኢትዮጵያውያን የአባይ ወንዝን የኃይል ምንጭ አድርገው ይወስዱትና በወንዙም ላይ አምልኮት ያካሂዱ ነበር። የሰቡ በሬዎችን፣ ጠቦቶችን፣ ሌሎችንም እንስሳት ይገብሩለት ነበር። ጄምስ ብሩስ በብዙ መቶዎች የሚቆጠሩ እንስሳትን ለአባይ ሲገብሩት ተመልክቶ በማስታወሻው አትቶታል። ጄምስ እንደሚለው ከሁሉም አካባቢ የሚገኙ ጎሳዎች በዓመት አንዴ ወደ አባይ ምንጭ ወደ ጊሽ በመምጣት በጋራ በመሰባሰብ እንስሳትን መሥዋዕት ያደርጉ ነበር። አማልክቱንም የሰላም አምላክ ሲሉ ይጠሩት ነበር። ቀጥሎ በሂደት በክርስትና ተጽዕኖ ይሄ የአባይ አምላክ የሰላም አምላክ ልማድ መቅረቱንና የአባይ ምንጭ መጽሐፍ ቅዱሳዊ ትርጉም የገነት ምንጭነቱን መያዙን ታሪክ ያስረዳል። ይህንን ያውቁ ኖሯል? እስኪ ሐሳቡን ያካፍሉን። ከኢትዮጵያ ወደ ግብጽ ጣዖታት እንሻገር። 2. ሃፒ የግብፁ የአባይ አምላክ። ግብጾች ከኢትዮጵያውያን ያላነሰ የበለጠ ብንልም ያስማማል፣ የአባይ ጉዳይ ከታሪካቸው፣ ከማንነታቸው፣ ከስልጣኔያቸው፣ ከእምነታቸው ጋር የተቆራኘ ነው። አባይም በተራው ለግብፅ ማንነት ትልቅ ሚና ነበረው። የጥንቶቹ ግብፃውያን ለተፈጥሮ ችሮታ፣ ለመልካም ዕድላቸው መቃናት የተለያዩ አማልክትን ያመሰግኑና ያመልኩ ነበር። ለውሃቸው ጥም ከበረሃ ድርቀት ለታደጋቸው አባይም አምላክ ሰይመውለት ያመልኩት ነበር። አባይን ግን በስም አባይ ብለው አይጠሩትም። ለወንዙ የሰጡት ሌላ ስም የለም። ሆኖም የወንዙን አምላክ ሃፒ ይሉታል። ሃፒ የውሃ ፈጣሪ አምጪና የልምላሜ አምላክ ነበር። ልክ እንደ አባይ ሁሉ የመትረፍረፍ አምላክ ነበር። ሆኖም ከግብፅ ዋና አማልክት አንዱ አልነበረም። ለምን ቢሉ ከአማልክቱ ጋር በሥጋ አልተዛመደምና። የጥንት የግብፅ ነገሥታትና መሪዎች የአባይ አምላክ ሃፒን ዜጎቻቸውን ለማስተዳደር የውሃ ችሮታ እንደሚሰጣቸው፣ የእሱ መትረፍረፍ ለሥልጣናቸው ቁልፍ እንደሆነ ያስቡ ነበር። ግን ዋና አምላክነቱን አይቀበሉለትም። ታዲያ ሃፒ ከሌሎቹ አማልክት ትንሽ ራቅ ፈንጠር ብሎ ቆሞ ግብጾች ሲያናዱትም ደራሹ አየላክ የሚያጠፋቸው፣ እርሻቸውን ደለል የሚከምርባቸው ነበር። ግብጾች ቅጣቱም እያለ ለአምላክ ሃፒ ቤተ መቅደስ አላቆሙለትም። ግን በዓመቱ የምርት ዘመን መጀመሪያ ላይ አሁን አስዋን ግድብ ያለበት ምዕራባዊ አካባቢ አባይ የሚገኝበት ጀቤል ኤልሲስላ ተብሎ የሚጠራው ስፍራ ላይ መሥዋዕትና ዝማሬ ምስጋና የሚያቀርቡለት ነበር። የግብፁ ንጉሥ ኦሲረስ የአባይ አምላክ ሃፒ ጓደኛ ነው። እንግዲህ ይሄ ንጉሥ ነው የአባይ አምላክን ሃፒን ወደ አማልክቱ ጉባኤ የቀላቀለው። ሆኖም መጨረሻው አላማርም። ንጉሥ ኦሲረስ በገዛ ወንድሙ ንጉሥ ሲዝ አባይ ወንዝ ላይ ተገድሎ በሳጥን ተጠርንፎ አጥንቶቹ ሁለት ቦታ ተሰብረው እንዲቀበር ይደረጋል። ሃፒም ከአማልክቱ ጉባኤ ወጣ። ታዲያ ንጉሥ ኦሲረስ እህት ከጊዜ በኋላ በስንት መከራ አጥንቱን ሰብስባ በሥርዓት አስቀበረችው ይላሉ። ግብጾች ሁለተኛ የአባይ ጣዖትም አላቸው፣ አኑኬት የሚሏት። አኑኬት የታችኛው ግብጽ ማለትም ከሱዳን ኑቢያ ጋር ለቀረቡ የሚታመንባት ነበረች። ሴት ስትሆን ምስሏም የጥቁር ሴት ነው።
ከአባይ አምላክነቷ ባሻገር የማህጸን ልምላሚያ ማልክት ነበረች። የአደንም አምላክ እንደሆነች ትታመናለች። አኑኪስ ምንጯ ከኑቢያ ሱዳን ነው። በተለይም በመቀመጫዋ ከሳሃላ አይስላንድ ጋር ይያያዛል። የኑቢያ ንግስት እንደሆነች ትመለከት ነበር። ይሄ ግን ለታችኛው ግብጽ ብቻ ነው። አኑኬት የፀሐይ አምላክ ራ ሴት ልጅ እንደሆነች ቀደም ብሎ ይታመን ነበር። የራ አይን ተብላም ትጠራ ነበር። በግብጽ አዲስ ንግስና ሲመሰረት ከሶስቱ የውሃ ማልክት ማለትም ከክኑም እና ሳቴት ጋር አንዷውና ተቀመጠች። ታዲያ የጥንት ግብጻውያን ይህችን ጣዖት ለልጅ ፍላጎታቸውና ለአባይ ውሃ ሲሉ ይማጠኗት ነበር። ከግብጽና ኢትዮጵያ ስንሻገር ደግሞ ከቪክቶሪያ ሐይቅ የሚነሳውን ነጭ አባይ ተከትሎ የሚመለኩ ሶስት አማልክቶችን እናገኛለን። ነጭ አባይና ምንጩን ፈልጎ ያገኘው የቅኝ ግዛት ተጓዥ ጆን ሃኒንግ ስፔክ ነው። ጆን በ1862 ከብዙ ወራት ድካምና ጥረት በኋላ የነጭ አባይ ጫፍ መነሻው ቪክቶሪያ ሐይቅ መሆኑን ይደርስበታል። ታዲያ ሐይቁ ዳር ከፍታ ላይ ወጥቶ ጉዞ ያበቃ የታላቁን አባይ አባት አገኘው ሲል እንደጮኸ ታሪክ ይነግርለታል። የነጭ አባይ መነሻ ምንጭ ባለቤቶች ኡጋንዳውያን ታዲያ የኢትዮጵያውያንና ግብጻውያንን ያህል ከአባይ ጋር ሃይማኖታዊ ትስስራቸው ጥብቅ ነው። ልዩነቱ እነሱ ውሃውን ቅዱስ አድርገው አያዩትም። ሆኖም ውሃውና ፏፏቴውን ፍጹም የሆነ መንፈሳዊ ስልጣን ያለው አካል የኃይል ማሳያ አድርገው ይቀበሉታል። እንደ ስልጣን ተዋረዳቸውና እንደ ኃይላቸው ሶስት አማልክቶች አሏቸው። ቡሃጋሊ፣ ኪራና ታንዳ ይባላሉ። 3 ቡሃጋሊ የነጭ አባይ አምላክ። ቡሃጋሊ ከሶስቱ ጠንካራው አምላክና የፏፏቴው ኃይልም የራሱ የሆነ ነው። የፏፏቴው ኃይልና ድምጽ መንጎራጎሩ የቡሃጋሊ ማቅራራት የድምጽ ጉልበት ማሳያ ነው ይሉለታል ዩጋንዳውያን። ታዲያ መንፈሱ በነጩ አባይ ወንዝ ብቻ የተወሰነ አይደለም። በምድሩ፣ በተራራው፣ በሜዳው ሁሉ ይዞራል። ቤቱ ማደሪያው፣ ጎኑን ማሳረፊያው ግን አባይ ነው። ውሃው ቅዱስ አይደለም፣ መንፈሳዊው ቡሃጋሊ የሚኖርበት ቤተ መቅደሱ ነው። ከሱ ጋርም አባይን ለማደሪያ፣ ለመኖሪያነት፣ ለማረፊያነት የሚጠቀሙ ኢታድና ሜሶኮ የሚባሉ አማልክት አሉ። ኢታድ የነጭ አባይ ትንንሽ ፏፏቴዎች መንፈስ ሲሆን፣ ሜሶኮ አባይንና ምድሩን የውሃ ጥንካሬ የሆነ የዝናብ አማልክት ነው። በባህላዊ እምነቱ መሰረት ወደ አማልክቱ ቡሃጋሊ ለመቅረብ ጃጃ ቡጃጋሊ የሚባሉ ቄስ አሉ። ግን ልብ ያድርጉ፣ ቡሃጋሊ ራስዎ ከልቦ ከፈለጉት አገናኝ አይፈልግም። በራስዎ ሊያገኙት መሻቶን ሊለምኑት ይችላሉ። ቡሃጋሊ የአማልክቶቹ ኪያሪና ኢታንዳ አባትም ነው። 4 ኪያሪ የቡሃጋሊ ልጅ እንዲሁም የኢታንዳ ወንድም ነው። በሰውና በአባቱ በአማልክቶች መካከል የሚመላለስ ራሱ አማልክት ነው። አባቱ ቄስ እንደሚያስፈልገው ሁሉ ለሱም ጂጃ ኪያር የተባሉ የሰው አገልጋዮች አሉት። 5 ኢታንዳ የቡሃጋሊ ልጅ የኪያሪ እህት ናት። ቅድስት ኢታንዳ ይሏታል ኡጋንዳውያን የነጭ አባይ አምላኪዎች። ቅድስት ኢታንዳ ከቪክቶሪያ ፏፏቴ አጠገብ የምትኖር በትንሽ ፏፏቴዎች ውስጥ የምታርፍ ናት። ከዝናብ የነጭ አባይ አማልክቶች ሜሴኮ ጋርም ቅርርብ አላት ይባላል። ሁሉም ቢደመሩ ግን የቡሃጋሊን ያህል ስልጣን የላቸውም። ኡጋንዳውያን የአባይን አማልክቶች ለዝናብ፣ ለውሃው፣ ለአሳው፣ ለምግባቸው፣ ለእንስሶቻቸው እየተማጸኑ እስከ ዛሬም ድረስ በነጭ አባይ ወንዝ ያላቸው እምነት እንደቀጠለ ነው። እንግዲህ አባይ ከውሃ በላይ ነፍስ ዘርቶ አማልክቶች ተሰርተውለት ለበጎ የሆነ የጥፋት ተፈርቶ ሕይወት፣ እምነት፣ ፖለቲካ እንደተያያዙ አጋምዶ እዚህ ደርሷል። አባይና ውሃው፣ ተስፋና ትግሉም፣ እምነትና ፖለቲካውም ገና ለዘመናት ይቀጥላሉ። አባይና አማልክቶቹ እነዚህ ነበሩ። እንዴት አገኙት? ሐሳቡን እስኪ ወርወር ያድርጉ። ለአብሮነት ቆይታችሁ እያመሰገንን በሌላ ጥንቅር ሌላ ድንቅ ነገር ይዘን እስክንገናኝ ያገር ሰው ይበለን እንላለን።